ሀገሬ ቴሌቪዥን ከኢትዮጵያ ኢኮኖሚክ አሶሲዬሽን ጋር ተፈራረመ። ኢትዮጵያ የራሷን ሳተላይት ለማምጠቅ የአዋጭነት እቅድ ማጠናቀቋ ተነገረ። የሱዳን ከግማሽ በላይ ህዝቧ አስቸኳይ ሰብአዊ እርዳታ እንደሚያስፈልገው ተገለጸ። ጤና ይስጥልን። ከሀገሬ ቴሌቪዥን ለተወይ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። ወደ መረጃዎቻችን። ሀገሬ ቴሌቪዥን ከኢትዮጵያ ኢኮኖሚክስ አሶሲዬሽን ጋር በጋራ ለመስራት የሚያስችለውን የመግባቢያ ስምምነት ተፈራረመ። አሶሲዬሽኑ ከሀገሬ ቴሌቪዥን በተጨማሪ ከሌሎች 3 ተቋማት ጋርም ስምምነት አድርጓል። ብሩክታይት አስራት ተጨማሪውን ይዟለች። ሀገሬ ቴሌቪዥንና የኢትዮጵያ ኢኮኖሚስቶች ማህበር በጋራ መስራት የሚያስችላቸውን ስምምነት አደረጉ። ተቋማቱ ያደረጉት ስምምነት በተሰማሩባቸው መስኮች ላይ በትብብር መስራት የሚያስችላቸው ነው። ሀገሬ ቴሌቪዥን ከተቋቋመ ጊዜ ጀምሮ የህዝቡን ፍላጎት የዋጀና ሁሉንም ማህበረሰብ የሚያስማማ በዜጎች እህል ውሃ በሆኑ የምጣኔ ሀብት ጉዳዮች ላይ ትኩረቱን እንደሚያደርግ ያነሱት የሀገሬ ቴሌቪዥን ማኔጂንግ ዳይሬክተር ፍጹም አለማየሁ ከማህበሩ ጋር የተደረገው ስምምነት የሚሰራቸው ዘገባዎች የባለሙያዎች ምልከታ የታከለበት እንዲሆን እንደሚያግዘው ጠቁመዋል። በተጨማሪም ማህበሩ የሚያዘጋጀው መረጃዎችና ጥናቶች ለሰፊው ማህበረሰብ የሚደርስበት እድል የሚፈጥርና ዜጎች መረጃ ላይ መሰረት ያደረገ ውሳኔ እንዲወስኑ ለማስቻል የሚያደርገውን ጥረት የሚያግዝ ስምምነት መሆኑን ጠቁመዋል። ኢትዮጵያውያንን በጋራ የሚመጥናቸው አንድ ሊያደርግ የሚችል ሁሉንም ደግሞ በተለይ በእድሜም በአመለካከት በተለያዩ ልዩነት በሚፈጥሩ ነገሮች ላይ ካሉት መሰረታዊ ፋክተሮች ወይም ክራይቴሪያ ከምንላቸው በተለየ የጋራ የሚያደርጉ ነገሮች ምንድን ነው ብለን ስናይ እንደ ህዝብ ብዙ ኮንሱም የምናደርጋቸው ነገሮች አሉ። ኮዲፔንደንሲያችን አንዳችን በአንዳችን ላይ ያለን ኮዲፔንደንሲ በጣም ትልቅ ነው። ስለዚህ ሁላችንንም የእህል ውሃ ጉዳይ አንድ ያደርገናል፣ ተመሳሳይ ያደርገናል። ስለዚህ የንግድ ወይም የቢዝነስ የኢኮኖሚ የሸማች ጉዳዮች ዋና ጉዳይ የሆኑ ብሎ ነው ጣቢያው የመረጠው ማለት ነው። ከዚያ ጎን ለጎን ደግሞ እንደዚህ ያሉ ማህበራት ጥረት በሚያደርጉበት ሰዓት የሚሰሩት ስራ ለህዝብ የበለጠ ተደራሽ መሆን ይጠበቅበታል። መረጃውን ሰው ሊጠቀመው ይገባል። ዝም ብሎ በአካዳሚክ ሰርክል ወይም በጥቂት ባለሙያዎች ብቻ ተጠንቶና ለጥቂት ሰዎች ቀርቦ ተጨብጭቦበት ወይም ተነቅፎ ብቻ ተዳፍኖ የሚቀር ሊሆን አይገባውም የሚል በጣም ጽኑ እምነት አለን እና ይህንን ደግሞ በሰፊው ስናደርስ ሰውም የበለጠ ይጠቀምበታል። እንደ ሚዲያም ደግሞ ክሬዲብል የሆነ መረጃ ማድረስ ለሰው ማቅረብ ግዴታችንም ጭምር ነው። ይህንን ደግሞ ከፍ ባለና ህጋዊ ፍሬምወርክ በያዘ መልኩ ማስኬድ ይገባናል የሚል እምነት ስላለን ነው ዛሬ ይህን ስምምነት የተፈራረመው። የኢትዮጵያ ኢኮኖሚስቶች ማህበር ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ በበኩላቸው የተቋማት በትብብር መስራት ተቋማት ያሉባቸውን ድክመቶችን እያሟሉ የሚሰሩበትን እድል እንደሚፈጥር ጠቁመዋል። ማህበሩ ከሀገሬ ቴሌቪዥን ጋር ያደረገው ስምምነት የጥናት ውጤቶች ለማህበረሰቡ በስፋት ተደራሽ የሚሆንበትን እድል የሚፈጥር እንደሚሆንም አብራርተዋል። የሀገሬ ቴሌቪዥን ጋር ያደረግነው የመግባቢያ ሰነድ በተለይ አሶሲዬሽኑ የሚሰራቸውን ስራዎች ለህብረተሰቡ፣ ለመንግስትም፣ ለሌሎች ባለድርሻ አካላትም ተደራሽ በማድረግ ረገድ ትልቅ አስተዋጽኦ እንደሚኖረው ስላመንበት ነው። ሀገሬ ቴሌቪዥንም በተለያዩ ጉዳዮች ላይ የእኛን ባለሙያዎች ሀሳብ እንዲሰጡ በሚጋብዝበት ጊዜ እኛም ባለሙያዎችን መድበን የቴሌቪዥኑን ፍላጎት ለማሟላት ዝግጁ መሆናችንን የገለጽንበት የመግባቢያ ሰነድ ነው ማለት ነው። ሌሎችም ተቋማት ቢሆኑ ለምሳሌ የባለሙያ እጥረት ሊኖራቸው ይችላል። አሶሲዬሽኑ ደግሞ በርካታ አባላት ያሉት አሶሲዬሽን ከመሆኑ አንጻር በቂ ባለሙያ ይኖረዋል። ለምሳሌ ስልጠና በተለያየ ርዕስ ላይ የሚፈልጉ ከሆነ ስልጠና ለማዘጋጀት ዝግጁ ነን። ሀሳብ ለሚዲያ መድረስ ያለበትንም እንዲሁ ለማዳረስ ዝግጁ ነን። የኢትዮጵያ ኢኮኖሚስቶች ማህበር ከሀገሬ ቴሌቪዥን በተጨማሪ ከሌሎች 3 ተቋማት ጋር ማለትም ሪወርክ ኮንሰልታንት፣ ከሊፕ ኮንሰልታንት እና ከኦሮሚያ ህብረት ስራ ባንክ ጋር በጋራ ለመስራት የሚያስችለውን ስምምነት አስሯል። ማንኛውም ተቋም በራሱ ምሉህ እንዳልሆነና ተባብሮ መስራቱ ለተቋማት ክፍተት መሙያ መንገድ አንዱ መሆኑን ከአሶሲዬሽኑ ጋር ስምምነት ያሰሩት ተቋማት ገልጸዋል።
ዋና አላማ እንደዚህ አይነት ፓርትነርሺፖች አብሮ ተባብሮ መስራት ነው። ያ ማለት እንግዲህ በሁለቱም ድርጅቶች በሁለቱም ተቋማት የራሳቸው የሆነ ሀብት አላቸው፣ የራሳቸው የሆነ ሪሶርስ አላቸው። ስለዚህ ያንን ሪሶርስ አንድ ቦታ ላይ አምጥቶ የተሻለ ተጨባጭ ነገር ለውጥ ማምጣት ነው በዘርፉ ላይ ማለት ነው። እንግዲህ ኮላቦሬት ለማድረግ የተስማማንበት በካፓሲቲ ቢልዲንግ ላይ የተለያዩ ፕሮጀክቶችን እየቀረጽን ወደ ህዝባችን የሚደርስበትን ነገሮችን መፈለግ ነው የሚሆነው። ሌላ ደግሞ ኮንሰልቲንግ ላይ ነው በስፋት እዚህ ዘርፍ ላይ እንሰራለንና ለውጥም እናመጣለን ብለን ነው እንግዲህ ከዚህ አሶሲሽን ጋር ዛሬ ፓርትነርሺፕ የተፈራረመው ኤምኦዩ የተፈራረመው ማለት ነው። የመግባቢያ ስምምነት ዋና ዓላማው የስትራቴጂክ ፓርትነርሺፕ ነው። የኦሮሚያ ህብረት ስራ ባንክ ከተለያዩ ተቋሞች ጋር በፓርትነርሺፕ እንሰራለን። የኢኮኖሚክ አሶሲሽን የሚያወጣቸው የተለያዩ ሪሰርች ውጤቶች አሉ። ለእኛም ባንክ እስካሁንም እየተጠቀምንባቸው ያሉ ውጤቶች አሉ። የገጠሩ ማህበረሰብ ላይ ያሉ የኢኮኖሚ ስታተሶችን፣ የተለያዩ አገልግሎቶችን፣ የባንክ አገልግሎቶችን አብሮ ለመስራትና የተለያዩ ኃላፊነትን በጋራ ለመወጣት ነው። የኢትዮጵያ ኢኮኖሚክ አሶሲሽን በ1983 ዓ.ም ላይ የተመሰረተ ሲሆን የምርምር ስራዎችን፣ የአቅም ግንባታ ስልጠናዎች ላይ ሀገር አቀፍና ዓለም አቀፍ ኮንፈረንሶችን እንዲሁም በሀገሪቱ የኢኮኖሚ ትምህርት ጥራት እንዲሻሻል ከዩኒቨርሲቲዎች ጋር እየሰራ ይገኛል። ኢትዮጵያ የራሷን የኮሙኒኬሽን ሳተላይት ለማምጠቅ የሚያስችላትን ያዋጭነት እቅድ ጨርሳ ግብረ መልስ እየተጠባበቀች እንደምትገኝ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አስታውቋል። በላይሁን ፍስሐ በዝርዝር ተመልክቶታል። ኢትዮጵያ የራሷን የኮሙኒኬሽን ሳተላይት ለማምጠቅ የሚያስችላትን ያዋጭነት እቅድ መጨረሷን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት አስታወቀ። ኢንስቲትዩቱ ይህን ያስታወቀው የኢትዮሳት ሳተላይት አቅራቢ ኩባንያ የሆነው ኤስኢኤስ በኢትዮጵያ ካሉ የሚዲያ አካላት ጋር በተወያየበት ወቅት ነው። ኢትዮጵያ ውስጥ የሚገኙ ሚዲያዎች ከዚህ በፊት ሲጠቀሙበት የነበረውን ሳተላይት በ2012 ዓ.ም ወደ ኢትዮሳት መቀየራቸው ይታወሳል። ይህም በርካታ ጠቀሜታዎችን ታሳቢ በማድረግ እንደሆነ የኢትዮጵያ መገናኛ ብዙሃን ባለስልጣን ዋና ዳይሬክተር መሐመድ ኢድሪስ ተናግረዋል። በኢትዮጵያ በስፔስ ላይ ያላት ቦታ 58.3 ኢስት ነው። ስለዚህ ኢትዮጵያን ሳተላይት ለማስቀመጥ በሚታሰብበት ጊዜ በኢስት በኩል ያለው አካባቢ ያለማ አካባቢ ነው። ስለዚህ ምድረ በዳ ላይ በቀጥታ ሳተላይት አስቀምጦ እንደገና የማልማት ሀሳብ ተገቢ ስላልሆነ በፊት ስንጠቀምበት ከነበረው ከ7-8 አካባቢ ወደ ኢስት ማይግሬት ማድረግ አለብን የሚል ሀሳብ የተነሳው ከሀገር ፍላጎት በመነሳት ነው። ኢስት ላይ ያሉትን አማራጮች ስንመለከት 57 ላይ ኤስኤስ አለ፣ 60 ላይ ባልሳሳት ናይልሳት አለ። ስለዚህ በዚሁ ሶሉሽን በዚሁ አካባቢውን ሚዲያዎቻችንና እንደዚሁም ኢትዮጵያውያን በዛው አካባቢ ያሉትን ሁኔታ በማልማት ነገ ከነገ ወዲያ የራሳችን ሳተላይት በምናስቀምጥበት ጊዜ ተጨማሪ ስራ አይኖርም። አካባቢው የለማ ስለሆነ በዛው አካባቢ ላይ የራሳችን ፍላጎት ወይም ሀገርን ማስቀመጥ የሀገር ፍላጎት ማስቀጠል እንችላለን ከሚል የተነሳ ነው። ኢትዮጵያ ከሌሎች ሀገራት በኪራይ የምትጠቀምባቸውን የኮሚኒኬሽን ሳተላይቶች ለመተካትና የራሷን ሳተላይት ለማምጠቅ የአዋጭነት ጥናት ተጠንቶ መጠናቀቁንና የፕላን ሚኒስቴር ግብረ መልስ እየተጠበቀ እንደሚገኝ የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዳይሬክተር ቤተልሔም ንጉሴ ተናግረዋል። እንደ ተቋምም የስፔስ ዘርፍ ላይ አተኩረን እንደ መስራታችን መጠን በቀጣይ የራሳችን የሆነ የኮሚኒኬሽን ሳተላይት እንዲኖረን የፊዚቢሊቲ ስተዲ አጥንተን ለፕላን ሚኒስትር አስገብተናል። እንግዲህ በቀጣይ የፕላን ሚኒስትርን መልስ እየተጠባበቅን ነው የሚገኘው። ኢትዮጵያ የራሷ የኮሚኒኬሽን ሳተላይት እስኪኖራት ኢትዮሳትን አጠናክረን በጋራ ይዘን መቀጠል ይጠበቅብናል። አሁን ላይ ኢትዮጵያ ውስጥ ከሚገኙ ሚዲያዎች 98% የሚሆኑት እንደሚጠቀሙበት የተገለጸው ኢትዮሳት ከቅርብ ዓመታት ወዲህ በሀገር ውስጥ የሚገኙ ሚዲያዎች ቁጥር ለመጨመሩ መቀመጫውን ሉክዘምበርግ ያደረገው ኤስኢኤስ ሳተላይት አቅራቢ ኩባንያ ሚና ጉልህ መሆኑ ተነግሯል። ኤስኢኤስ በስፔስ ላይ በሚገኙ ሁለት ምህዋሮች ላይ ከሰባ በላይ ሳተላይቶች እንዳሉት የገለጹት የኤስኢኤስ ካንትሪ ማኔጀር እና የምስራቅ አፍሪካ የሽያጭ ዳይሬክተር
ዳይሬክተር መነን አገኘው ኢትዮጵያውያን ሚዲያዎች አንድ ላይ መሰባሰባቸው እንደሚጠቅማቸው ገልጸዋል። በሌላ በኩል ሚዲያዎች ከሚያጋጥማቸው መቆራረጥ ጋር በተያያዘ ሀገሬ ቴሌቪዥን የጠየቃቸው ዳይሬክተሯ የፋይበር መቆራረጦች በማጋጠማቸው መሆኑን አንስተው ይህን ለማስተካከል ስራዎች እየተሰሩ ይገኛሉ ብለዋል። ያለንበት ቦታ ወደ ምስራቅ አፍሪካ አካባቢ ነው ያለነው። ምስራቅ አፍሪካ አካባቢ ብዙ የፋይበር የመቆራረጥ ብዙ ጊዜ ያጋጥማል። ግን አሁንም ቢሆን እኛ ጠንክረን የምንሰራው 2-3 ባካፕ እያደረግን ነው፣ 2-3 ሪደንስ እያደረግን ነው። ቻሌንጅ ነው፣ የታወቀ ነው። ፋይበር ከአቅም በላይ የሆነ ነገር ነው። ግን እሱንም ቢሆን ያንን ተቋቁመን የተሻለ ሶሉሽን እያመጣ ነው የምንገኘው። ከቅርብ ዓመታት በፊት በኢትዮጵያ የሚገኙ የቴሌቪዥን ተጠቃሚ አባወራዎች ቁጥር 3.6 ሚሊዮን የነበረ ሲሆን አሁን ላይ ይህ ቁጥር ወደ 18.2 ሚሊዮን ማደጉን በመድረኩ ላይ ተገልጿል። ከውጭ በሱዳን ያለው ጦርነት ሱዳናውያንን ለከፋ ረሃብ እንዲጋለጡ ምክንያት መሆኑን በተባበሩት መንግስታት የሰብአዊ መብቶች ማስተባበሪያ ጽህፈት ቤት ኦቻ አስታወቀ። የአገሪቱ ግማሽ ህዝብም አስቸኳይ የምግብ እርዳታ ያስፈልገዋል ተብሏል። አስናቅማና እያዘጋጀውን ወንድማገኝ አበበ ያቀርበዋል። ከአምስት ዓመት በፊት በዳቦ ዋጋ የተጠነሰሰው የሱዳናውያን የአመፅ ጅራፍ አልበሽርን ወደ ወይኒ ቢያወርዳቸውም የተቀጣጠለው የሱዳናውያን ቁጣ እሳት ግለት ግን በቀላሉ የሚበርድ አልሆነም። ወላፈኑ ዛሬም ድረስ ሱዳናውያን ማቅለያ ወደሌለው አበሳና እልቂት ውስጥ ከቷቸዋል። ባሳለፍነው ሚያዝያ ወር ብቻ የአገሪቱ ምዕራባዊ ከተሞችና መንደሮች ጦርነቱ ከተጀመረ ወዲህ ታይቶ ለማይታወቅ ውድመት መዳረጋቸውን የአፍሪካ ኒውስ መረጃ ያመላክታል። 72 ያክል ከተሞች በእሳት ቃጠሎ ወድመዋል የሚለው ይህ ዘገባ ተፋላሚ ኃይሎች እንደ ዋዛ የሚተኩሷቸው ከባድ መሳሪያዎች ለከተሞች ፍርስራሽ መሆን ምክንያት እንደሆነም ይጠቅሳል። ሱዳን ዊትነስ የተባለ የምርምር ድርጅት የእሳት ቃጠሎን ተፋላሚዎች እንደ አማራጭ የጦር መሳሪያ የመጠቀም አዝማሚያ አሳይተዋል ሲልም ጠቁሟል። ይህ ሰደድ እሳትን የመጫርና የማዛመት የጦር ስልት ከተማውን ሙሉ ለሙሉ የሚያወድም ነው የሚለው ጥናቱ፣ በዚህ የተነሳ የጅምላ ተፈናቃዮች ቁጥር በከፍተኛ መጠን መጨመሩን ተናግሯል። ለእሳት ቃጠሎ ዋነኛ ኃላፊነት እንዲወስድ የሚጠየቀው ደግሞ የፈጥኖ ደራሽ ኃይሉ ነው። በምዕራባዊ ዳርፉር አልፋሸር ግዛት ማዛሊቶችና አረብ ያልሆኑ ዜጎችን የዘር ማጽዳት አድርጎባቸዋል ሲል የአሶሺየትድ ፕሬስ ዘገባ አትቷል። የተባበሩት መንግስታት ባለፈው ወር ባወጣው ሪፖርት ፈጥኖ ደራሽ ኃይሉ 800 ሺህ ሰዎች የሚኖሩባት ከተማ ከበባ ውስጥ እንዳደረጋት ሲያስጠነቅቅ ነበር። አሶሺየትድ ፕሬስ ዩኒሴፍን ጠቅሶ እንደዘገበው ግድያ፣ ጾታዊ ጥቃት፣ የመሠረተ ልማት ውድመት፣ የቤት ቃጠሎ መፈጸሙን አስነብቧል። በአራቱ ማዕዘናት ፍልሚያ የሚደረግባት፣ ግማሽ ያህል ዜጎቿ አስቸኳይ እርዳታ የሚሹባት ሱዳን በጎራ የሚሳተፉ ሩሲያና አሜሪካን የመሰሉ የውጭ ኃይሎች ቀውሱን አባብሰዋል በሚል ትችት ሲሰነዘርባቸው ቆይተዋል። በዚህም የስደተኞች እንቅስቃሴ ከሱዳን አልፎ ለቀጠናው ሀገራት የስጋት ምንጭ መሆኑ አልቀረም። ከሁለት ሚሊዮን እያሻቀበ ነው የሚባልላቸው የሱዳን ስደተኞች በተለይ በደቡብ ሱዳን፣ ቻድ እንዲሁም ኢትዮጵያ መዳረሻቸውን እያደረጉ ይገኛሉ። በተለይም በተለያዩ ምክንያቶች የአገር ውስጥ ተፈናቃይ ቁጥር ለጨመረባት ኢትዮጵያ ሌላ ዕዳ ይዞ የሚመጣ መሆኑ አይቀሬ ሆኗል። የሱዳን ቀውስ ግን ተጨማሪ ውስብስብ ቀውስን እንዳያዋልድ የሚሰጉ ጥቂቶች አይደሉም። በጦርነቱ ውስጥ የምትገኘው እስራኤል በይፋ እንደ ሀገር የተመሰረተችው የዛሬ 76 ዓመት ግንቦት 6 1940 ዓ.ም ነበር። ማህሌት አማረ ታሪኩን እንደሚከተለው አሰናድተዋለች። ለበርካታ ክፍለ ዘመናት በተለያዩ የዓለም ክፍሎች ተበታትነው የነበሩ እስራኤላውያን ድጋሜ እስራኤል ሀገር እንድትሆን በርካታ መስዋዕትነትን ከፍለዋል። ተሰደው ከነበሩበት ተመልሰው ትናንሽ ቁራሽ መሬቶችን በመግዛት የተጀመረው የሀገር ግዛት ማስፋፋትና የከተሞች ምስረታ የዛሬ 76 ዓመት ግንቦት 6 1940 ዓ.ም እስራኤል ሀገር ሆና እንድትመሰረት አስችሏታል። የዘመናዊቱ እስራኤል ምስረታ ወደ 19ኛው ክፍለ ዘመን ይወስደናል። የሩሲያ ግዛት ውስጥ የሚኖሩ አይሁዳውያን ስደተኞች፣ በመላው ዓለም ለሚገኙ አይሁዳውያን ስደተኞችም እስራኤልን እንደ ሀገር የመመስረት ዘመቻ እንዲካሄድ ጥሪ አቀረቡ። ምክንያቱም በመላ አውሮፓ ይኖሩ የነበሩ አይሁዳውያን የሚደርስባቸው ሰቆቃ ከባድ ነበር። ለዚህ ደግሞ የጀርመኑ አዶልፍ ሂትለር በአውሮፓ የሚገኙ 6 ሚሊዮን አይሁዶችን እንዲጨፈጨፉ ማድረጉ እንደ ማሳያም ይነሳል። ይበልጥ ደግሞ በ1888 ዓ.ም ቴዎዶር ሄርዝ የተባለ አይሁዳዊና ኦስትሪያዊ ጋዜጠኛ ዘጁሽ የተባለ ተደማጭነት ያለው የፖለቲካ በራሪ ወረቀት ዘመቻው እንዲፋፋምና የአይሁዳውያን ልብ አንድ እንዲሆን ያደረገው እንደነበርም የታሪክ
ማህደሮች ያስረዳሉ። ይህን በራረው ርቀት አይሁዳውያን ከጸረ ሰማያዊነትም ለመጠበቅ ብቸኛው መንገድ እንደሆነ አብዝቶ ይወተውት ነበር። ከዚህ በኋላም በ1889 ዓ.ም ሄርዝ የጽዮናዊነት መሪ በመሆንም በስዊዘርላንድ የመጀመሪያውን የጽዮናዊ ጉባኤ አዘጋጀ። በዚህ ጉባኤ ላይ በኦቶማን ቱርክ ቁጥጥር ስር የነበረችው ፍልስጤም ለእስራኤል ሀገር እንድትሆን የተመረጠች ቦታ ነበረች። በ1897 ዓ.ም የከሸፈውን የሩሲያን አብዮት ተከትሎ የምስራቅ አውሮፓና የሩሲያ አይሁዶች ወደ ፍልስጤም መሰደድ ጀመሩ። በመጀመሪያው የዓለም ጦርነት ጊዜ ፍልስጤምን የተቆጣጠረችው እንግሊዝም ባልፎር ድንጋጌን አወጣች። ይህም ድንጋጌ በፍልስጤም የአይሁድን ትውልድ ሀገር ለማቋቋም የሚያስችል ዓላማ ያነገበ ነበር። ይህንንም ድርጊት በርካታ የአረብ ሀገራት ተቃውመውታል። በ1921 ዓ.ም ላይ አረቦችና አይሁዶች በተደጋጋሚ በግልጽ ተዋግተዋል። እንግሊዝም አረቦችን ለማስደሰት ስትል የአይሁዶችን ፍልሰት ገታ አድርገው ነበር። በሁለተኛው የዓለም ጦርነት ጊዜ ግን በርካታ አይሁዳውያን በአውሮፓ የነበረውን እልቂት ተጠቅመው ወደ ፍልስጤም መግባት ችለዋል። በሁለተኛው የዓለም ጦርነት መገባደጃ በኋላ አይሁዶች የጽዮናውያንን ዓላማ አሳልፋ ሰጥታለች ባሏት እንግሊዝ ላይ የተለያዩ ተቃውሞዎችንና ጥቃቶችን ሰነዘሩ። አሜሪካም በ1937 ዓ.ም ላይ የአይሁዶችን ዓላማ ደግፋ ከጎናቸው ቆመች። በፍልስጤም የነበሩ አረቦች ደግሞ የአይሁድን ስደተኞችን ለመግታት የፍልስጤም ግዛትን ለመመስረት መንቀሳቀስ ጀመሩ። ይሁን እንጂ ግንቦት 6 1940 ዓ.ም እስራኤል እንደ ሀገር መመስረቷን በጊዜው በተለያዩ የዓለም ክፍሎች በሚገኙ አይሁዳውያን መካከል የማይበጠስ ቁርጠኝነት እንዲኖር የሚሰራው የአይሁድ ኤጀንሲ ፕሬዚዳንት የነበሩት ዴቪድ ቤን ጉሪዮን አበሰሩ። ቤን ጉሪዮን የመጀመሪያው የእስራኤል ጠቅላይ ሚኒስተርም ለመሆን በቁ። ከዚህ በኋላም አምስት የአረብ ሀገራት ፍልስጤምን በመደገፍ እስራኤልን አጠቁ። እስራኤል በሀገራቱ ላይ ድልን ስትቀዳጅ ግን ፍልስጤማውያን በተባበሩት መንግስታት ድርጅት የተወሰነላቸውን ድንበር ሳይቀር ያዘች። በተባበሩት መንግስታት ድርጅት አስገዳጅነትም እስራኤል ከግብፅ፣ ከሊባኖስ፣ ከሩሲያና ከጆርዳን ጋር የተኩስ አቁም ስምምነት አደረገች። ስምምነቱም እስራኤል በጦርነቱ ይዛቸው የነበሩ ቦታዎችን ይዛ እንድትቀጥል በር የከፈተ ነበር። እስራኤል በተደጋጋሚ ከአረብ ሀገራት ጋር የገጠማት ጦርነቶች መልካም እድልንም ይዘውላት መጥተዋል። ከፍልስጤም ጋር ያላትም እሰጥ አገባ ወደ ለየለት ጦርነት ከከተታት 8 ወራትን አስቆጥረዋል። መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። የሕዝብ ተወካዮች ምክር ቤት ባካሄደው 26ኛ መደበኛ ስብሰባው የሜዳይ ኒሻንና ሽልማት ረቂቅ አዋጅን በሙሉ ድምፅ አጽድቋል። በሕገ መንግስቱ መሰረት ማስፈጸሚያ አዋጅ ሳይወጣላቸው እየተሰጡ ያሉ የተለያዩ የሜዳይ ኒሻንና ሽልማት ሂደቶችን በማስቀረት ወጥ የሆነ ሕጋዊ አሰራር እንዲኖር ረቂቅ አዋጁ እንደሚያስፈልግም ተገልጿል። ምክር ቤቱም የተሰጠውን ማብራሪያ ተቀብሎ ረቂቅ አዋጁን በሙሉ ድምፅ አጽድቆታል። በተጨማሪም ምክር ቤቱ የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅን አጽድቋል። በኢትዮጵያ በአንዳንድ አካባቢዎች የሚስተዋሉ ግጭቶች የጤና ስርዓቱ ላይ ከፍተኛ ጫና እያሳደሩ እንደሚገኙ ጤና ሚኒስቴር ለሀገሬ ቴሌቪዥን ገልጿል። በሰሜኑ የሀገሪቱ ክፍል በነበረው ጦርነት በትግራይ ክልል የጤና ተቋማት መውደማቸውን የገለጸው ሚኒስትሩ ምን ያህል ናቸው የሚለውን ግን እስካሁን በትክክል አለመታወቁንም ተናግሯል። በተመሳሳይ በአማራ ክልል ባለው ግጭት ምን ያህል የጤና ተቋማት ተጎድተዋል የሚለውን ማወቅ እንዳልተቻለም ገልጿል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ገቢዎች ቢሮ በግብርና በታክስ ማጭበርበር ተግባራት የተሳተፉ የተቋሙ ባለሙያዎች መሰወራቸውን ተከትሎ የክልሉ ፖሊስ ክትትል እያደረገ እንደሚገኝ ገለጸ። ክልሉ በበጀት ዓመቱ 9 ወራት ከ12 ሚሊዮን ብር በላይ የተጭበረበረ ገቢ በታክስና ሕግ ማስከበር ሥራ ማዳን መቻሉንም ጠቁሟል። በማደር ላይ በተደረገ ምርመራ 2.1 ሚሊዮን የተደበቀ ብር እንደዚሁም በ9 የተቋሙ ባለሙያዎች እጅ ያለ አግባብ ተይዞ የቆየ ከ4 ሚሊዮን ብር በላይ የማይመለስ ስራ ሰርቻለሁም ብሏል። ገንዘቡ ከተመለሰ በኋላ ግን ባለሙያዎቹ በመሰወራቸው ከክልሉ ፖሊስ ጋር በመቀናጀት ክትትል እያደረገ መሆኑንም ተናግሯል። በታንዛኒያ ያለው የአሜሪካ ኤምባሲ በሀገሪቱ የተፈጠረውን የኢንተርኔት መቆራረጥ ተከትሎ ለሁለት ቀናት ዝግ መሆኑ ተገልጿል። ኤምባሲው ችግሩ እንደተቀረፈ አገልግሎቱን እንደሚጀምርና አጣዳፊና የአሜሪካ ዜግነት ያላቸው ሰዎችን ጉዳይ እንደሚመለከትም ተናግሯል።
በታንዛኒያ የተፈጠረው የኔትወርክ መቆራረጥ በባህር ላይ የተዘረጉ መስመሮች ብልሽት አጋጥሟቸው ነው መባሉ ይታወሳል። ፕሬዚዳንት ፑቲን ከሁለት ቀናት በኋላ ቻይና ይገባሉ ተባለ። በፕሬዝዳንት ጂ ጂንፒንግ በቀረበላቸው ግብዣ ነው ጉብኝቱን የሚያደርጉትም ተብሏል። በቅርቡ በሩሲያ በተካሄደ ምርጫ ዳግም ያሸነፉት ፑቲን ከዚህ በኋላ የመጀመሪያ የሆነውን ጉብኝታቸውን በቻይና ያደርጋሉ ሲል ሽንዋ ዘግቧል። መሪዎቹ ስለ ሁለቱ ሀገራት የሁለትዮሽ ግንኙነት ይወያያሉም ተብሏል። የሩሲያና ዩክሬንን ጦርነት ተከትሎ ዓለም አቀፉ የወንጀል ፍርድ ቤት በፕሬዝዳንት ቭላድሚር ፑቲን ላይ የእስር ትዕዛዝ ካወጣ በኋላ ፑቲን ሌላ ሀገራት ሄደው እንደማያውቁ ይታወሳል። የእስራኤል ጦር በደቡባዊ ጋዛ ወደምትገኘው መሃል ራፋ መግባቱ ተሰማ። የእስራኤል ታንኮች የገቡ መሆናቸውን ከምንጮቼ ሰምቻለሁ ሲል የቻይናው የዜና ምንጭ ሲጂቴን ዘግቧል። ከጋዛ የተሰደዱ በርካታ ፍልስጤማውያን የተጠለሉባት ራፋ ከአቅሟ በላይ ዜጎችን ይዛም ተጨናንቃለች። እስራኤል በዚች ግዛት የቀረውን የሐማስ ክፍለ ጦር አጠፋለሁ የሚል አቋምም ይዛለች። አሜሪካን ጨምሮ በርካታ ሀገራት ይህንን እርምጃ የምትፈጽም ከሆነ በእስራኤል ላይ ፊታቸውን እንደሚያዞሩ መዛታቸውም ይታወሳል። የእንግሊዝ ዜግነት ያለው አንድ የ64 ዓመት ግለሰብ 1000 የማራቶን ሩጫዎችን በመሮጥ ዓለምን አስገርሟል። ታሪኩን ፍቃዱ ጉግሳ እንደሚከተለው አዘጋጅቶታል። ተከታትለን እንመለስ። ማራቶን ከሩጫ አይነቶች ረጅሙና ብዙ ሯጮች የማይደፍሩት አድካሚ ውድድር አይነት ነው። በሩጫ ከዓለም ሀገራት በቀዳሚነት ከሚጠቀሱት የሀገራችን የኢትዮጵያና የኬንያ ሯጮች እንኳን በማራቶን የሚታወቁት ጥቂት ናቸው። እስከ 42 ኪሎ ሜትር አሊያም ከዚህ በጥቂቱ አነስ ያለ ኪሎ ሜትሮችን መሮጥ የሚያስገድደው ይህ የሩጫ አይነት ጥንካሬንና ብርታትን በእጅጉ ይጠይቃል። ታዲያ አንድ ሰው ይህን አይነት ሩጫ ስንት ጊዜ ሊሮጠው ይችላል? እንግሊዛዊው ስቲቭ ኤድዋርድስ 1000 ማራቶኖችን ሮጦ ዓለምን ጉዳስ ብሏል። ስቲቭ የሙሉ ጊዜ አትሌትነቱን ካቆመ ሰነባብቷል። ቢሆንም ልምምዱን አላቋረጠም። እያንዳንዱ እንቅስቃሴው ግብ ተኮር በመሆኑ ስቲቭ በየወቅቱ አዳዲስ ክብረ ወሰኖችን የግሉ አድርጓል። ይህ ሰው እንደ አውሮፓውያኑ አቆጣጠር በ1981 ገና በ18 ዓመቱ ነበር የማራቶን ሩጫን የጀመረው። በአንድ ወቅት ሲናገርም ማራቶንን ስጀምረው ለእርዳታ ተቋም ለማገዝ ብዬ ነበር፣ ከጥቂት ጊዜያት በኋላ ግን ማራቶንን የህይወቴ አንድ አካል አድርጌዋለሁ። ከዚህ በኋላም ከማራቶን ጋር የመለየት እቅድ የለኝም ብሏል። ስቲቭ በመጀመሪያ የማራቶን ብዛት ክብረ ወሰንን ለመስበር ሲያቅድ 100 የሚሆኑ ማራቶኖችን ለመሮጥ ነበር ያቀደው። እቅዱም ሆኖ በፈረንጆቹ 1990 100 ማራቶኖችን ሮጦ የመጀመሪያው 100 ማራቶኖችን የሮጠ ሰው ተብሎ የዓለም ክብረ ወሰንን መስበር ችሎም ነበር። የ61 ዓመቱ ስቲቭ ኤድዋርድስ የዓለምን ቀልብ እንዲስብ ያደረገውና የዓለም የድንቃድንቅ መዝገብን ሽልማት ያሰጠው ጀብዱ 1000 ማራቶኖችን በእድሜው መሮጡ ብቻ አይደለም። 1000ውን ማራቶን የሮጠው በ3363 ሰዓታት ከ4 ደቂቃዎችና 2 ሰከንዶች ውስጥ ብቻ መሆኑ ነው። በዓለም የማራቶን ሩጫ ታሪክ ውስጥ 1000 ማራቶኖችን የሮጡ አትሌቶች ቢኖሩም በዚህ ፍጥነት ለመጨረስ የተቃረበ የለም። ብልጫ ያሰጠው የማራቶኑ ብዛት 1000 ሞልቶ በተሮጠበት ሰዓታት ብዛት በዓለም ታሪክ ቀዳሚ መሆኑ ነው። ስቲቭ ይህን ክብር የተጎናጸፈው 43 ያክል እድሜውን በፈጀ የማራቶን ሩጫ ታሪክ ነው። የስቲቭ 1000 ማራቶኖች በአማካይ ሰዓት ሲሰሉ እያንዳንዱ ማራቶን 3 ሰዓት ከ21 ደቂቃ ከ47 ሰከንድ ይሆናሉ። ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።